በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተሰበረ ልብ። ትህትና የመንፈሳዊነት ትክክለኛ ምልክት ነው። ምንጊዜም ቢሆን ለአንተ ያልተገባውን እግዚአብሔር በቸርነቱ እንደሰጠህ አስብ። የሁሉን ልብ የምታውቅ በቅዱሳን መካከል የምትኖር ቅዱስ አምላክ ሆይ ኃጢአት የሌለብህ አንተ ብቻ ነህ። ኃጢአትን የምታስተሰር ይቅር ባይም አንተ ነህ። ጌታ ሆይ ለዚህ የተቀደሰ ምስጢር አለመገባቴን አውቃለሁ። በክብር ፊት ልቀርብና አፌን ከፍት ዘንድ አልደፍርም። ነገር ግን በይቅርታ ብዛት ጸጋህን ሰጠህ ለክብር የተገባው አድርገኝ፣ መተላለፌን ሁሉ ይቅር በለኝ እያልክ ከካህኑ ጋር ጸልይ። አንተ ለአምላክ የተሰበረ ልብን መስዋዕት አድርገ አቅርብ። አምላክህን ስለ አንተ የሰዋውን ስጋውን ያፈሰሰውን ደሙን የዘላለም ሕይወት እንዲሆንልህ ይሰጣል።